ቻናል አችን ልዩ መረጃ Subscribe Share Like በማድረግ እናመሰግናለን። ተቃውሞ ደጋፊዎቻቸው ተቃውሟቸውን ያሰሙ ነው። በተቃውሞ እስካሁን ቢያንስ አንድ ሰው ሲገደል የምክር ቤት አባላትን ጨምሮ ብዙዎች ታስረዋል። ዝርዝር ዘገባ አለን። የኬንያ መንግስት የተቃውሞ ሰልፉ ህገወጥ ነው ቢልም በተለያዩ የናይሮቢ ክፍሎች ተቃዋሚዎች ጎዳና ወጥተዋል። ፖሊሶችም ተቃዋሚዎችን ለመበተን ከፍተኛ ኃይል ያለው ውሃና አስለቃሽ ጋዝ የተጠቀሙ ሲሆን እስካሁን አንድ ሰው ከፖሊስ በተተኮሰ ጥይት መሞቱ ተዘግቧል። ራይላ ኦዲንጋ ምንም እንኳን ፍርድ ቤት ክሳቸውን ውድቅ ቢያደርገውም ባለፈው አመት ነሐሴ የተካሄደው ምርጫ ተሰርቋል የሚለውን ክሳቸውን አሁንም ያቀርቡ ነው። ስልጣን ከያዘ 6 ወራትን ያስቆጠረው የዊሊያም ሩቶ መንግስት ከጊዜ ወደ ጊዜ የተባባሰ ያለውን የኑሮ ውድነት መፍትሄ ሊያበጅለት አልቻለም በማለት ደጋፊዎቻቸውን ለአደባባይ ተቃውሞ ጠርተዋል። ኦዲንጋ ከፍተኛ ደጋፊ ባላቸው የናይሮቢ የድሆች መኖሪያ በሆነው ኪቤራ አካባቢ ፖሊሶች ከተቃዋሚዎች ጋር ተጋጭተዋል። በማዕከላዊ ናይሮቢ የሚገኙ የንግድ ተቋማትም የጸጥታ ችግሩን በመፍራት ዝግ ሆነው ውለዋል። በዚህ አካባቢ በሚገኘው የኬንያታ ጎዳና ላይም አንዳንድ ተቃዋሚዎች በፖሊሶች ላይ ድንጋይ ሲወረውሩ ታይተዋል። ከኬንያ በተጨማሪ በደቡብ አፍሪካም ዛሬ በተካሄደ ተቃውሞ ወቅት ቁልፍ የመሰረተ ልማት ተቋማትን ለመጠበቅ በመላገሪቱ በሺዎች የሚቆጠሩ ወታደሮች መሰማራታቸው ተዘግቧል። ተቃዋሚ ፓርቲው ኢኮኖሚክ ፍሪደም ፋይተርስ ፓርቲ የአገሪቱ ዜጎች በተቃውሞ ቤታቸው በመዋል አገሪቱ ከንቅስቀሳ ውጪ እንድትሆን እንዲያደርጉ ጥሪ አቅርቧል። ፓርቲው የአገሪቱ ፕሬዝዳንት ሲሪል ራማፎሳ ምጣኔ ሀብቱን የያዙበት መንገድ ችግር አስከትሏል በማለት ስልጣናቸውን እንዲለቁ እየጠየቀ ነው። አሁን ላይ ደቡብ አፍሪካ ባለው ምጣኔ ሀብታዊ ሁኔታ በስራ አጥነት፣ በሙስናና በተደጋጋሚ በሚቋረጠው የኤሌክትሪክ ኃይል ምክንያት በህዝብ ውስጥ ከፍተኛ ቅሬታ እንዳለ ይነገራል። በትግራይ የተቀሰቀሰውን ጦርነት ተከትሎ ከሁለት አመታት በላይ ተዘግተው የነበሩ ትምህርት ቤቶችን እንደገና ለመክፈት እቅድ መውጣቱ ተገለጸ። የዩኒሴፍ የትምህርት ኃላፊ ቻንስ ብሪክስ ትምህርት ቤቶቹን በመጪው ሚያዝያ ወር እንደገና ለመክፈት እቅድ እንደተያዘም ለቢቢሲ ፎከስ ኦን አፍሪካ ሬዲዮ ተናግረዋል። The planning is ongoing right now. እቅዱ በሂደት ላይ ነው። የፌደራልና የክልል የትምህርት ባለስልጣናት ትምህርት ቤቶቹን በመጪው ሚያዝያ ወር አጋማሽ ለመክፈት አቅደዋል። ነገር ግን አልጸደቀም። በትግራይ ያለው የትምህርት ስርዓት ሙሉ በሙሉ ፈርሷል። በኮቪድ ምክንያት ትምህርት ቤቶች ተዘግተው ነበር። ከዚያም ጦርነቱ ተከተለ። በርግጥ ክልሉ በሚችለው አቅም ትምህርት ቤቶች ተከፍተው እንዲቆዩ ጥረት አድርጎ ነበር። በርካታ ተማሪዎች ትምህርት ቢያቋርጡም እስከ ባለፈው አመት ሐምሌ ወር ድረስ ትምህርት ቤቶች ክፍት ነበሩ። ካለፈው አመት ሐምሌ ወር ጀምሮ 2.3 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን የሚያሳይ መረጃ አለን። መምህራን ላለፉት 2 አመታት ደመወዝ አልተከፈላቸውም። እስከ ባለፈው ሐምሌ ወር ድረስ ሲሰሩ የነበሩ በበጎ ፈቃደኝነት እንዲሁም ወላጆች አዋጥተው በሚከፍሏቸው ገንዘብ ነበር። ሙሉ ለሙሉ የትምህርት ስርዓቱ ፈርሷል። ስለዚህ ትምህርት ቤቶቹን እንደገና ለመክፈት መምህራን ያልተከፈላቸው ደመወዝ ሊከፈላቸው ይገባል። ጉዳት አሊያም ውድመት የደረሰ ባቸው 87 በመቶ የሚሆኑ ትምህርት ቤቶችን መልሶ መገንባት ያስፈልጋል። ከፍተኛ የሆነ ገንዘብ ጥረትና ቅድም ያስፈልጋቸው በርካታ ችግሮች አሉ። የመቀለ ከተማ ኗሪ የሆኑት አቶ መንግስት ገብረ መድን ጦርነቱ በተቀሰቀሰበት ወቅት ሁለት ልጆቻቸው የመጀመሪያ ደረጃ ትምህርታቸውን ይከታተሉ እንደነበር ያስታውሳሉ። ትምህርት ከተቋረጠ በኋላም ልጆቻቸውን በግላቸው ለማስተማር ቢሞክሩም በነበረው አለመረጋጋት አደጋች እንደነበር ተናግረዋል። እነሱ ለማስተማር ሞከርኩ። ነገር ግን መረጋጋትና ትኩረታቸው መሰብሰብ አልቻሉም። ውድመት ነበር። የቦምብ ድምጾች ነበሩ። የአየር ጥቃቶችና የድሮን ጥቃቶችም ድምጽ ይሰሙ ነበር። አስጨናቂ ጊዜ ነበር። ህፃናቱም ጠመንጃ ይዘው የሚሄዱ ወታደሮችን ያያሉ። ልጆቹም እነሱን ለማስመሰል ይሞክራሉ። በመቀለ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት አቶ መንግስት ለወራት ደመወዝ ሳይከፈላቸው ቆይተዋል። አሁን ላይ ግን ደመወዝ እንደተከፈላቸውና ተስፋ እንዳደረጉ ተናግረዋል። አሁን ላይ ተስፋ ያደረግን ነው። ያለፈውን ነገር ለመርሳትም እየሞከርን ነው። ደመወዛችን እየተሰጠን ስላልነበር ልጆቻችንን ምን እንደምንመግባቸው ያስጨንቀኝ ነበር።
ስለዚህ እነሱን በማስተማር ላይ ማተኮር ፈታኝ ነበር ነገር ግን አሁን ላይ ደሞዜ በባንክ ሂሳብ ቁጥር እንደገባልኝ የሚገልጽ የጽሑፍ መልእክት ደርሶኛል አሁን ለልጆች ልብስና ምግብ መግዛት ይችላል ከሁለት ሳምንት በፊት ቢቢሲ ያነጋገራቸው የትምህርት ሚኒስቴር የህዝብ ግንኙነት ዳይሬክተር አመለወርቅ ህዝቅኤል በሰሜን ኢትዮጵያ ጦርነት የተጎዱና ወደ እስራኤል ተመለሱ ትምህርት ቤቶችን ወደ አገልግሎት ለመመለስ እየተሰራ መሆኑን ተናግረዋል። በባለሙያዎች የተደረገው የጉዳት ዳሰሳ ጥናት ቡድን ትምህርት ለማስጀመር የሚያስፈልጉ የበጀት መረጃዎችን ጭምር በመሰብሰብ የግብአቶች ድመና ስራ ጭምር ሰርቷል። በጀት በማፈላለግ ስራ ላይ እንገኛለን አሁን ከዛ ባሻገር አካባቢው የጦርነት ቀጠና የነበረ በመሆኑ ለመምህራን በቀጣይ የስነ ልቦና ዝግጅት ለማድረግ እንዲችሉ የሚያግዝ የማሰልጠኛ ሰነድ ያው ከዚህ ቀደም በአማራና አፋር እንዲሁም ኦሮሚያ ክልሎች ሲሰጥ ነበር ከጦርነቱ በኋላ ስነ ልቦና ዝግጅት ለማድረግ የሚረዳቸው ስልጠና እሱን ሰነድ ጭምር የማሰልጠኛ ሞጁሎችን ማሰባሰብ በትግራይ ክልል ደግሞ በምን አግባብ ይሰጥ ይሻላል የሚሉ ጉዳዮች ላይ ውይይቶች ተደርገዋል። በቅርብ ጊዜ ለማስጀመር እየተሰሩ ያሉ ስራዎች አሉ። ሂውማን ራይትስ ዎች በአውሮፓውያኑ 2021 ባወጣው ሪፖርት በትግራይ ከሚገኙ ትምህርት ቤቶች ሩብ የሚሆኑት በጦርነቱ ወቅት ጉዳት እንደደረሰባቸው አመልክቷል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ ሶማሊያ ውስጥ በድርቅ ምክንያት 43000 የሚጠጉ ሰዎች ሳይሞቱ እንዳልቀሩ በሶማሊያ መንግስትና በተባበሩት መንግስታት የወጣ አንድ ሪፖርት አመለከተ ከሟቾቹ ውስጥ ግማሾቹ ከአምስት አመት በታች የሆኑ ህጻናት እንደሚሆኑም ተገልጿል በደቡብ አፍሪካ ከፍተኛ የሙስና ወንጀሎችን የሚመረምሩ ግለሰብ በተከፈተባቸው ተኩስ ከልጃቸው ጋር ተገድለዋል ክሎቴ ሙር የተባሉት የ50 አመቱ መርማሪ ቧሳሳ ከተባለውና ከመንግስት ጋር በገባቸው በርካታ የቅሌት ውሎች የሚታወቀውን ድርጅት መርምረዋል ሳውዲ አረቢያና ኢራን ዲፕሎማሲያዊ ግንኙነታቸውን መልሰው ለመጀመር ከተስማሙ ከሳምንት በኋላ ሳውዲ ለኢራኑ ፕሬዝዳንት የጉብኝት ግብዣ ማቅረቧ ተነግሯል። ኢራን እንዳስታወቀችው ለፕሬዝዳንት ኢብራሂም ራኢሲ ግብዣው የቀረበው ከንጉስ ሰልማን በተጻፈ ደብዳቤ ሲሆን ከሳውዲ በኩል ግን ይህንን የሚያረጋግጥ ነገር አልተሰማም። በአፍጋኒስታን የመንግስት መስሪያ ቤቶች ዘመዶቻቸውን የቀጠሩ ባለስልጣናት ከስራ እንዲያሰናብቱ ታሊባን አዘዘ። በመትካቸው ሌሎች እንዲቀጠሩ እንዲሁም ወደፊት ከዚህ አይነት ተግባር እንዲቆጠቡ ታሊባን አሳስቧል። ዜናዎቹ እነዚህ ናቸው። ሌሎች ዘገባዎችን ድረገጻችን ላይ ታገኛላችሁ። ከኦሮሚያ የተወከሉ 12 የህዝብ ተወካዮች ምክር ቤት አባላት መንግስት ከታጣቂው የኦሮሞ ነጻነት ሰራዊት ጋር ውይይት እንዲያካሂድ በማመቻቸት የአፍሪካ ህብረት ጣልቃ እንዲገባ የሚጠይቅ ደብዳቤ ለህብረቱ አስገቡ። ጥያቄውን ለምን ወደ ህብረቱ መውሰድ አስፈለገ? ምንስ ተጠብቃላችሁ? ስንል ከምስራቅ ወለጋ የጅማ አርጆ ወረዳ ተመራጭ የሆኑትና ከኦሮሚያ የተመረጡ ምክር ቤት አባላት አስተባባሪ ረዳት ፕሮፌሰር ብዙአየሁ ደገፋን ጠይቀናል። የሰሜኑ የሀገራችን የጦርነት ጉዳይም የተፈታው በአፍሪካን ዩኒየን አደራዳሪነት ስለሆነ ለዛ ነው ማለት ነው። ከአፍሪካ ህብረት የምትጠብቁት ምንድን ነው? ደብዳቤ ያስገባን ለጠቅላይ ሚኒስትር ጽህፈት ቤት ማስገብተናል፣ ለአፍሪካ ህብረት ማስገብተናል፣ ለብልጽግና ፓርቲ ማስገብተናል፣ ፓርላማ ጽህፈት ቤትም ሰጠናል ማለት ነው። ኦሮሚያ ውስጥ ያለው ችግር ደግሞ በጣም የሚያሳዝን ነው። ሰው እየሞተ ነው። ህዝባችን እየተቸገረ ነው። የኦሮሚያ ብሔራዊ ክልላዊ መንግስት የሰላም ጥሪ አርጎ ነበር ማለት ነው። በጨፌ ኦሮሚያ ፊት ለፊት የዛሬ አንድ ወር ሌላ ነክስ ስቴፖች ሳይጨመሩ አንድ ወር ስለሞላ ይሄ ደግሞ አሁንም ስላሳሰበን የቀሩ ስቴፖች መጀመር አለባቸው በሚል ነው። እርቅ ከተጠራ በኋላ ታጥቆ ከመንቀሳቀሱ ፍላጎት ታይቷል። ከመንግስታችን እንደዚሁም ፍላጎት ታይቷል። የሚቀረው የት ሄዶ ይወያያሉ? ምን ላይ ይወያያሉ? እነሱ ነው የሚወያዩት። ማን ነው እነሱ የሚያወያይ ብሎ ያለውን እስከመጨረሻ እርቅ እስከሚመጣ ፕሮሰሱ መቀጠል አለበት። ከመንግስት ወደ አራት ሐላፊዎች ከኦሮሚያ ክልል አራት ሐላፊዎች ከፈደራል ሪኮመንድ አርገናል። ስምንት ሐላፊዎች ማለት ነው። ሳውዝ አፍሪካ ወይ ጅቡቲ ወይ ኬንያ
هدو هني شو سولبارغو هزباتين بسلام منور اللبث سلام لورمي أسفلجال سلام لأولو إثيوبيا كليلو شيء أسفلجال سلام لإثيوبيا أسفلجال إثيوبيا سلام ستون أورنو أفريقيا سلام مهونال بميل نو هني يساف نو ثاتكو أورمي أست يمين كثاكسو بنفس مكنات هزباتين إيه تقول داس لهونه نسونا منجست مهاتل هزباتين إيه تقول داس لهونه النسوم يهتدون بمية ويا يونا የራሳቸውን አወያይ ለህዝባችን ግልጽ አርጎ ለድር ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።